ሰላም እንዴት ናችሁ? ዛሬ የማሳያችሁ በኢትዮጵያ ውስጥ እንዴት ቻት ጂፒቲን መጠቀም እንደምችሉ ነው። ሁለት ሜቶዶች አሉ። አንደኛው ቴሌግራም ቡትን በመጠቀም እንዲሁም ደግሞ አንዱ ደግሞ ፕሌይ ስቶር ላይ አፕሊኬሽን አለ፣ እሱን በማውረድ ነው። ነገር ግን መጀመሪያ ቻት ጂፒቲ እንደተለቀቀ ነፃ በሆነበት ሰዓት ያኔ እንዴት እንደነበር ማየት ከፈለጋችሁ የሚከተለውን ቪዲዮ ማየት ትችላላችሁ ማለት ነው። ቴሌግራም ላይ ዩዘር ኔሙን አስቀምጥላችኋለሁ። እንደምታዩት እዚህ ጋር ኢቮልቭ ኤአይ የሚል አለ። ከዚህ በፊት የምታውቁት ከነበር ስሙ የነበር ኦፕን ኤአይ ነበር የሚል፣ አሁን ኢቮልቭ ኤአይ ብለውታል። ስለዚህ አሁን ይሄ ኦፕን ኤአይ ቻት ቡት የሚል አለ፣ አንደርስኮር ቻት ቡት የሚለውን እሱን ዩዘር ኔሙን ይሄ ቴሌግራም ቡት ነው። ቻት ጂፒቲን አክሰስ እንድናደርግ የሚያስችለን በነፃ ፕሮሞሽን አለው፣ አድ አለው ከታች። እና ደግሞ ደስ የማይለው ከድሮ ቻት ጂፒቲ ስንጠቀመው ከነበረው ለየት የሚያደርገው ምንድን ነው? ትንሽ ለመመለስ ጊዜ ይወስድበታል፣ ሂስትሪያችንን አያስቀምጠውም። ስለዚህ አሁን አዲስ ቻት ማድረግ የምንፈልግ ከሆነ የግድ ሌላ ዲቫይስ ላይ ወይም ደግሞ ሌላ ስልክ ቁጥር በቴሌግራም አስገብተን ነው ቻት ልናደርግ የምንችል ማለት ነው። ስለዚህ ይህን ዲስክሪፕሽኑ ላይ ያስቀምጥላችኋለሁ። ከዚህ ጋር ለምሳሌ የሆነ ነገር ሰርች አድርጌ ላሳያችሁ እና ደግሞ ይህን በምጠቀሙበት ጊዜ መጀመሪያ አስክ ትላላችሁ፣ ሁሌም ነው ፎርዋርድ ስላሽ፣ ከዛ አስክ ትሉት እና መጠየቅ የምትፈልጉትን ነገር ትጠይቁታላችሁ። ለምሳሌ ያው እዚህ ጋር እንግዲህ 10 ፊልሞችን ጠቀሰልን ማለት ነው። ሚን ገርልስ፣ ናፖሊዮን ዳይናማይት፣ ፊፍቲ ፈርስት ዴትስ፣ ሱፐር ሳይዝ ሚ፣ ሃሮልድ ኤንድ ኩመር፣ ጎቶ ዋይት ካስል። ሌላው ደግሞ አፕሊኬሽን ምንድን ነው? ሀይ አሲስታንት ይባላል። የፕሌይ ስቶር ላይ ታገኙታላችሁ። እዚህ ጋር ሀይ ትላላችሁ፣ ከዛ አሲስታንት፣ ከዛ ይህን አፕሊኬሽን ኢንስቴል ካረጋችሁት በኋላ ትከፍቱታላችሁ። ይሄ ችግሩ ምንድን ነው? ሙሉ ለሙሉ እንትን ማድረጋችሁ የተወሰነ ሳንቲም ይሰጣችኋል፣ ኮይን ይሰጣችኋል፣ 15,000 ኮይኖች ይሰጣችኋል እና ሀያ ሀያ ይቆጥርባችኋል በእያንዳንዱ ሬስፖንስ ማለት ነው። ይህንን መጠቀም ትችላላችሁ ኮይኑ እስኪያልቅባችሁ ድረስ በነፃ ማለት ነው። ምክንያቱም በአሁኑ ሰዓት ቻት ጂፒቲን ለመጠቀም ክፍያ ተከፍሎ ነው የሚጠቀም። ስለዚህ እነዚህም ደግሞ ትርፍ የሚያገኙ በዚህ ነው፣ የግድ ሰው መክፈል አለበት። ለዛ ነው የቅድሞ ያሳያችሁ ቴሌግራሙ ግን ትርፍ የሚያገኘው በአድቨርታይዝመንት ነው። ስለዚህ እዚህ ጋር ለምሳሌ የምንበለው አልኩት፣ ከዛችን ቀስቷን ነገር እነካለው። ስለዚህ እዚህ ጋር እንደምታዩት ሂድ ኢዝ አን ኤግዛምፕል ኦፍ በፈረብል ፍሮ ቭልነራቢሊቲ ኢን ሲ ላንጉጅ ብሎ ኮድን እየጻፈልኝ ነው። ይሄኛው ፓርቱ ደስ የሚለው ከቅድሞ ካየነው ከቴሌግራሙ ለየት የሚያደርገው ምንድን ነው? ያኛው ጽፎ ከጨረሰ በኋላ ነው መጨረሻ ላይ ዲስፕሌይ የሚያደርግልን። ይሄ ግን እየጻፈ እያነበብን ጊዜያችን ሴቭ እንድናደርግ ያስችለናል። ነገር ግን ይሄኛው ዲስአድቫንቴጁ ፍሪ አይደለም። ሌላ ደግሞ ምን አለ መሰላችሁ፣ እዚህ ላይ ደግሞ ችግሩ ምንድን ነው? ጥያቄ በምጠየቁበት ጊዜ ፕሌይ ስቶር ላይ ያለውን አፕ ጥያቄ በምጠይቁበት ጊዜ ምን ያደርጋል መሰላችሁ? የሌላ ሰው መልስ ሊያመጣባችሁ ይችላል፣ አንዳንዴ ማለት ነው። እና እንደምታዩት ቅድም የነበረኝ ሳንቲም እና አሁን ያለኝ ሳንቲም የተለያየ ነው፣ ትንሽ ቀንሶብኛል። 15,000 እስኪያልቅ በነፃ መጠቀም እችላለሁ፣ ከዛ ካለቀ በኋላ ግን አልችልም ማለት ነው። ስለዚህ በአዲስ ኢሜል አድሬስ ፕሌይ ስቶር ላይ ዳውንሎድ አድርጌ እንደገና በማውረድ በነፃ መጠቀም እችላለሁ ማለት ነው። ይህን ይመስላል እንግዲህ ኢትዮጵያ ውስጥ ቻት ጂፒቲን ለመጠቀም። ከቻላችሁ ሰብስክራይብ አድርጉ፣ ላይክ አድርጉት፣ ሼር አድርጉት።